هاجر وداد إثيوبيان هوي سلام النا كبر لنا أنت يهون زاري بهاجر أشين إثيوبيا سلطان لا يالله زارين ياسرعات أمارام بمن نتو بمشف شف لاي نو ሌሎቹንም ወገኖቻችንን ጨምሮ ያፈናቀለና መኖሪያቸውን ያፈረሰ የዘር ማጽዳት የፈጸመባቸውና ንብረታቸውን የዘረፋቸው ይገኛል መከራ ለወረደበት ወገናቸው ድምጽ የሆኑትን ሁሉ ያፈነና በረጅም ጊዜ ስርዓት ያንገላታቸው ነው ይባስ ብሎ ሰላም በማስከበር ሽፋን በአማራ ክልል ሰራዊቱን አዝምቶ ጧትና ማታ የአማራን ወጣት በመጨረሽ ላይ ይገኛል የጅምላ ጭፍጨፋው አማራ ተኮር ይሁን እንጂ መፍትሄው የመላ ኢትዮጵያን ተሳትፎ የሚጠይቅ ነው የሥርዓቱ የዘር ማጥፋት ፕሮጀክት ወደ ሌሎቹ ማህበረሰቦች ማምራቱ አይቀርም ሥርዓቱ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንና በነባሩ እስልምና እምነቶች አባቶችና ምዕመናን ላይ ማዋከብና ማዋረድን ሥራዬም ብለውም ይዞታል በጥቅሉ ችግሩ ሀገራዊ መፍትሄውም ሀገራዊ ነው ይህንን ታሳቢ በማድረግ ትግላችን በሂደት በአቅምም በአውድም መላ ኢትዮጵያውያንን አቀፈ እንዲሆን እንሰራለን ኢትዮጵያን ያላማከለ መፍትሄ ሊኖር አይችልምና በዚህ መንፈስ የሚከፈለው መስዋዕትነት ከፍለን የሀገራችንን ችግር ለመቅረፍ የአማራ ህዝባዊ ግንባርን መስርተናል ትግላችን መነሻው አማራ መዳረሻው ግን ኢትዮጵያ ናት ስለሆነም በሀገር ውስጥና በውጭ የምትገኙ ወገኖቻችን ሁሉ ከጎናችን እንድትቆሙ ወገናዊ ጥሪያችንን እናቀርብላችኋለን እንዲሁም ትግላችንን ለማሳላት ይረዳን ዘንድ በውጭ ተቋቋመውን የድጋፍ ግብረ ኃይል እንዲመሩ ለተወከሉት ስመጥሩ ሻለቃ ዳዊት ወልደ ጊዮርጊስ የዳያስፖራ አባላት የፖለቲካና የሲቪክ ተቋማት እንዲሁም የዓለም አቀፉ ማህበረሰብ ሙሉ ትብብራችሁና ድጋፋችሁ እንዳይለያቸው አደራ እንላለን አመሰግናለሁ እስክንድር ነጋ Thank you.